ሆኖ አዲስ ምራፍ ከፍተን በአዲስ ምራፍ ለወደፊት በጋራ እንድንነሳ የማድረግ ነው። ስለዚህ የተወሰኑ ነገሮችን እናነሳና በኋላ ላይ በመርህ ደረጃ መቀመጥ ያለባቸው መርሆችን ለመዳሰስ እንሞክራለን። በመጀመሪያ ኢንሻአላህ ኡስታዝ አቡበከር ብዙ ጊዜ የሚነሳ በተለይም ከበድር ጋር በተያያዘ ስለ ዴሊጌሽኑ ወይም ስለ ልዑካን ቡድኑና ስለ በድር ከተለያዩ ኮሚኒቲዎች ሰብስቦ ለእስረኞች የሰጠውን ገንዘብ በተመለከተ አጥር አድርገው ይገልጹልናል። ይህ የመጀመሪያ ሆናል። ከዛ ቀጣዩን ደግሞ በጋራ ምን ይሆናል ኢንሻአላ ወደ ኡስታዝ አቡበከር መራችኋለሁ። بسم الله الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته. عندي عند مستاذ نبي دانساو بنيا بيتوبيا مسلمو تشم بتنكسك اسي هدتوس تنانت بتوسنا درجة لمجلس عند موكركوت ان انكسك اسي بوستم بوچم يالو عند مسلم ኢትዮጵያን ከዛም አልፎ እንዲው ሌሎች ወገኖቻችንም ትልቅ ባለ ድርሻ ሆኖ አልፈዋል። እን ሂደት በመደገፍ ከጎን በመቆም ግዴታን በመወጣት ሁሉም የራሱን ድርሻ ለማበርከት ሞክሯል። ዛሬም ላይ ለመدرس ይችላል። እንግዲህ ሂደቶች በተለይ የተራዘመ የትግል ሂደት ሁልጊዜም ቢሆን የራሱ የሆኑ የሚፈጠሩበት ክፍተቶች ሊኖሩ ይችላሉ። በበጎም በመጥፎም መልኩ እነዛ ነገሮች ወነትም መነሻ ኖሯቸው እንዲሁም ደግሞ በተለያየ አይነት መልኩ ለማፈራረስም ታስቦ የሚሰሩ ስራዎች ሊሆኑ ይችላሉ። እኛ ባየነው በእንቅስቃሴያችን ላይ ለእናንተም እንደተሞክሮ እንዲሆናችሁ እንደልምድም እንዲሆናችሁ ከገባንበት እስር ከገባንበት ጊዜ ጀምሮ በተለይ ከመግባታችን በፊት ኮሚቴውን እንደ ኮሚቴ ለመከፋፈል ብዙ ስራ ተሰርቷል። እከሌ የለም እከሌ ወጥቷል እከሌ ገብቷል ሌሎች መሰል ሂደቶች እስር ቤት ላይ እንገብተንም የተለያዩ ነገሮች ተብለዋል። በጣም ግን እድለኞች ነን ብለን የምናምነው እኛ እስር ቤት ውስጥ በጣም ብዙ ግሩፖች በተለያየ ኬዝ ገብተዋል። በፖለቲካ በተለያየ ጀማዓ ይሆኑ ገብተዋል። ምናልባት በ97 የተፈጠረው የፖለቲካል ቀውስ ሀገሪቱ ላይ ትልቅ ማሳያ ነበር። በዛ ሂደት ውስጥ እስር ቤት የገቡ አብዛኛው ሰዎች ተጣልተዋል። አመት ሳይሞላቸው ተከፋፍለዋል። ብዙ ነገሮች ደርሰዋል። እኛክ እስር ቤት ገብተን እስከመጨረሻው በቆየንበት ሂደት ውስጥ እንደ ሰው የሐሳብ ልዩነቶች ራዕዮች ኖሩናል። ነገር ግን ይሄ ስብስብ አላህን እናመሰግነው ያለ አንድ ልዩነት በተመሳሳይ አቋም ዛሬ ላይ ደርሷል። ይሄ ለዚህ ትግል ትልቅ ማሳያ ነው። የብዙሃን ዱዓ የብዙሃን ለቅሶ የብዙሃን እንባ መኖሩንም ትልቅ አመላካች ነገር ነው። ሁሉ ነገር ላይ ተስማምተናል ነበርም እንደሰው ሁላችንም ራእይ አለን። ነገር ግን ራእዮች ተከብረው የጀማዓ ሐሳብ ገዥ ሆኖ እስከዛሬ ሁለት ደርሰናል። በነዚህ ሂደቶች ውስጥ ካሳለፍናቸው እንግዲህ የኛን ሂደት እንደማሳያ ካደረግንላችሁ እዛ ያለው የመንግስት አካል ያሰረን ክፍል በመሐከላችን ልዩነት ተፈጥሮ ለምን እንታሰረው አብዛኞቻችን በተለይ ከፊት የነበርንን ሰዎች የተለያየ ቦታ ነው የሚያስሩን። ኢንፎርሜሽን ለመቀባበል እንኳን በማንችልበት ብዙ ነገሮች ሊገነባ በሚችልበት ግን አንድ ቀን ተገናኝተን ጠበቆቻችን መተው ለአንድ ሰዓት ስናወራ የነበረው ነገር ወደ ንሳቡ ይመለስ ነበር። ምንም አይነት አየር ቢፈጠር እነዚህ ለኛ ትልቅ ግብአቶች ነበሩ። ራሳችንንም እንዲህ ሂደታችንንም እያየን መሄድ እንድንችል ረድተውናል። ከዛ ባለፈ
የሙስሊሙን ትግል እንቅስቃሴ ሁሉም በየአቅጣጫው ሲደግፍ ሁሉም በተለያየ አይነት መልኩ ሂደቱ ከተጀመረ እኛ እስር ቤት እስክንገባ እስር ቤት ገብተን እስከዛሬው ድረስ የተለያየ ባለድርሻ አካላት በዚህ ሂደት ውስጥ ሚና ነበራቸው። ቀደም እንደተነሳው በጥያቄ ከነዚህም አንዱ የበድር በሂደቱ በእንቅስቃሴው ላይ እንደ በተለያየ ሀገር እንዳሉ ኮሚኒቲዎች አውሮፓም መካከለኛው ምስራቅም ሌሎች ቦታዎችም እንዳሉት የዚህ ሂደት ደጋፊ አካል እንደሆነ ከመነሻው በተለያየ ጊዜ ከኛ ጋር ሲቆም ነበር እንቅስቃሴው ያለ። በእንቅስቃሴው ሂደት ውስጥ እኛ ወደ እስር ቤት ስንገባ የተለያየ ኃላፊነትን ተሸክሞ ሲንቀሳቀስ ነበር። እኛ አንድ ነገር እንድታምኑ እንፈልገው አሁንም መርህ ነው ብለን እናምናለን። በኢትዮጵያ ሙስሊሞች የትግል እንቅስቃሴ ውስጥ አይደለም ሙስሊም ወንድሞቻችን ሌሎች ወገኖች ወንድሞቻችን እንኳን እኛ ሂደት ላይ ትልቅ ባለድርሻ እንደነበሩ እናምናለን። ሁሉም የኛ ናቸው ብለን እናምናለን። እኛም የነሱ ነን። የትኛውንም ፊአ ግሩፕ ወይም ጀማዓ ወክለን አይደለም እንንቀሳቀሰው። ይሄን እንቅስቃሴ አንድ ልዩ ባህሪው ሁሉም አይነት አስተሳሰብ የነበረው ሰው እኩል ሆኖ የተንቀሳቀሰበት ሂደት ነው። እንደ ኮሚቴም እንደ ህዝብም ከዚያን ጻር በድር እኛ ከተታሰርን በኋላ የኛ ጥያቄ መልስ እንዲያገኝ የታሰረው እንዲፈታ ህዝብ ላይ የሚደርሰው ግፍ እንዲቆም ሁሉም በየአቅጣጫው በተለያየ አይነት መልኩ ጥያቄ ሲያቀርብ ነበር። ከዛ ባለፈ ደግሞ አንዱ የትግል መስመር ውጤታማ ሆኖ እንዲቀጥል ለማድረግ የሽማግሌ ግሩፕ ወይም ደግሞ የሽምግልና ሂደት ከመንግስት ጋር ለማድረግ እንቅስቃሴ ተጀምሮ ነበር። ከነዚህ የሽምግልና እንቅስቃሴዎች ውስጥ በመጀመሪያ በመንግስት ደረጃ ውቅና የተሰጠው በወቅቱ እነ ፕሮፌሰር አህመድ ዘከሪያ ሌሎችም የነበሩበት ስብስብ እንደ ሽምግልና ሂደቱን ለመሞከር እንቅስቃሴ አድርጓል። በተወሰነ ደረጃ እኛም ጋር የተወሰነ ጊዜ እኛና ቤተሰቦቻችን ጋር ተገናኝተዋል። ሼክ አላሙዲን ሳይቀሩ ሙከራ አድርገዋል። አላህ ደሞ ፈከላሁ አስራ ግዲያውን ካለበት ስር ነጻ ያውጣውና ሌሎችም ግሩፖች በተለያየ ሁኔታ የተንቀሳቅሰዋል። ከነዚህም ውስጥ በድር ነው። በድር እንደ ዴሊጌሽን የመጀመሪያ ኢትዮጵያ ሲመጣ በጋራ ስምምነት የተደረገ ጉዞ ነው ማለት እኛና በድር ጋር በድሮች የበድር ልኡካን ወደ ሀገር ሲገቡ ጉዳዩ በሽምግልና እንዲፈታ በድርድር የኛ ጥያቄ ምላሽ እንዲያገኝ የታሰረው ማካል እንዲለቀቅ መንግስት ጋር መነጋገር አለብን፣ በዚህ ጉዳይ ላይ የናንተ ሐሳብ ምንድነው የሚል ጥያቄ ለኛ ደርሶልናል። አይደለም እንኳን የትግሉ የጉዳዩ ባለቤት እናንተ ወንድሞች ቀርቶ የማናቃቸው በእምነት ከኛ የተለያዩ ወገኖች እንኳን መተው እርቅና ድርድር ይካሄድ ሲሉ ሁሉንም በመርሃባ ብለን ተቀበለናል። ስለዚህ በድርጋ የተደረገው በጋራ ስምምነት የተደረገ ነው። ለመምጣት እንደሚፈልጉ ጠይቀውናል። እኛም ቢመጡ ወንድሞቻችን ጋር ሆነን ጉዳዩን እንደምንፈታ ስምምነታችንን ገልጸንላቸዋል። እግልጽ እንዲሆንላችሁ እንፈልጋለን። አሁን የሆነ ቡድን የሆነ ግለሰብ የሆነ ሰው ለማንሳት አይደለም። ሰዎች አላግባብ ማንንም ማካል ባለሰራው ሊወቀስ ማንንም ማካል ባለሰራው ስራ ሊወደስም አይገባው። እውነት እንደ እውነትነቱ ግን ታሪካችንም ነው ይሄ ታሪክ አንዱ ክፍራችን ነው የዚህ ሂደት። በወቅቱ የዴሊጌሽኑ አካል እንግዲህ እነ ዶክተር ዘኪ ሌሎችም አመራሮች ዝማያቸው ነጣሃ መሰል ወንድሞች በዛ ሂደት ውስጥ መተዋል። እስር ቤት እኛን ገብተው አግኝተዋል። በወቅቱ የዚህ ሀገር አምባሳደር ከነበረው ከአቶ ግርማ ብሩ ጋር አብረው መተው እስር ቤት ላይ አግኝተውናል፣ አነጋግረውናል። እኛ ጋር ተነጋግረን ስምምነት ካደረግን በኋላ ማለት ነው ያ ተደርጓል። ያን አድርገን እነሱም ሂደዋል፣ የመንግስት አካልን አናግረዋል፣ በተለያየ ደረጃ እንቅስቃሴ አድርገዋል። ይሄ እኛ የምናቀው የምናምንበት ሂደት ነው። በወቅቱም በመነጋገር እስር ቤት መተው ቁጭ ብለን የማረሚያ ቤቱ ኃላፊ በወቅቱ የነበረው አቶ አምባዬ የሚባለው ሰው ጋር እሱ ባለበት ቁጭ ብለን ተነጋግረናል። የነበረው ሂደት ይሄ ነው። ዴሊጌሽኑ
يالنيا سممنت ويم دمو يالنيا فلاغوت بمسلموش غداي مسلمون لما تغلون لما داكم وينكسقاسيون ويم دمو تاساري وگل لا چانا لمفطر يتدرج هيدت يلم ايه گلص ديون سلامن فلق معناته ينبرو بگلص انيا گار تناگاگرو بگارا يتمكاكر مفتيهي ممطات علبت بلن بمننا منو غداي لاي የኛ ሐሳብ ወስደው የሚመለከተው አካል ጋር ሊነጋገሩ ይሄንንም ተነጋግረን ስምምነት ላይ ደርሰናል። ይሄን የነበረው ሂደት ዴሊጌሽኑን በተመለከተ ምናልባት እዚህ ላይ የሚነሳ ሐሳብና ጥያቄ ካለ መብራራት ያለበት ጉዳይ ካለ ዝርዝር ነገር ማውራት እንችላለን። እንደ ሂደት የዚህ ሂደት ባለቤት ነን ቦታው ላይ ነበርን ድርጊቱ የተፈጸመው እኛ ጋር ነው እኛ ባደረግነው ነገር እኛን ወክሎ መናገር የሚችል ማንም የለም ከኛ የተሻለ ስለ ሂደቱ እኛም ደግሞ እናወራው ሐቂቃውንና ኡነታውን የተፈጠረውን ነገር ነው ዛሬ ላይ እንዳልኳችሁ የሆነን አካል ለማጽዳት አይደለም እንደ ሂደት ግን ሂደታችን የተሻለ ሆኖ ለነገ ውጤታማ የሆነ ስራ ለመስራት አሁንም መናበብ አንዱ መርሃችን መሆን ስላለበት ነው በሁለተኛ ደረጃ የገንዘብ ጉዳይ በተመለከተ ገንዘብ የገንዘብ ጉዳይ በተመለከተ ከበድርም ከተለያየ እዚያ ሀገር ካለ ሰሜን አሜሪካ ካለ ኮሚኒቲ የተሰበሰበ ገንዘብ በእኛን ቅስቀሳ ላይ ሂደቱ ከተጀመረበት ጊዜ ጀምሮ እኛ ታስረን እስር ገብተን የትግሉን ድጋፍ ከማድረግ አንጻር የተደረጉ ቅስቀሳዎች በጣም ብዙ ናቸው። ከነዛ ውስጥ በድር ያደረገው አንዱና ዋናው ነው። በድር ከተለያየ በስሩ ካሉት ኮሚኒቲዎች የተሰበሰበውን ገንዘብ በድር ከተለያየ ኮሚኒቲዎች እዚህ ያላችሁ የተለያየ ኮሚኒቲዎች በየኮሚኒቲው ተሰብስቦ የመጣውን ገንዘብ ለኛ ለቤተሰቦቻችን ለጠበቆች የሚከፈል በሚል ገንዘቡ እኛ ጋር እንዲደርስ ተደርጓል ገንዘቡም ደርሷል የነበረው ሂደት ገንዘብ ጋር ተያያዘ ይሄ ነው አሁንም ዝርዝር ነገር ማወቅ ካስፈለገ ዝርዝር ነገር ልናወራ እንችላለን ገንዘቡ ግን እኛ ጋር ደርሷል ሁለቱ ነገሮች ናቸው እንደመነሻ ነብዩ ያነሳቸው በኋላ መመለስ ካለብኝ በጉዳዮቹ ላይ መለሳለሁ خير بسم الله الرحمن الرحيم تنش ነገር ብቻ ለመጨመር ነው ዴሊጌሽኑን በሚመለከት ወንድሜ አቡበክር ገልጾታል ዴሊጌሽኑ የመጣው እኛን ይቅርታ እንድንጠይቅ ለመጠየቅም አይደለም ይሄንንም ግልጽ ማድረግ ያስፈልጋል ይህ ጥያቄ ከየትኛውም የሽማግሌ ቡድንም ቀርቦልንም አያውቅም እኛም የምናስተናግደው አይደለም መወያየት መነጋገር ግን በር መከፈት ነበረበት በወቅቱ ያንን አድርገናል ይህ ማለት ግን ከዚሁ ጋር ተያይዞ መነሳት ያለበት የኢትዮጵያ ሙስሊሞችን የመብት ንቅናቄ በመደገፍ ይደረጉ የነበሩ ከሌሎች ነጻነት ታጋዮች ጋር ይደረጉ የነበሩ ሰልፎችና አንድነቶችንም ከልብ እንደግፍ ነበር እና ደንቅም ነበር ሁለቱም መንገዶች ጊዜውን የመጠኑ የራሳቸው የሆነ ጫና ስላላቸው በአንድ በኩል ሰላማዊ በሆነ መንገድ ድምጽን ማሰማት ስርዓቱን ማጋለጥ ይህንን ሲያደርጉ የነበሩ ወገኖች በተለይም በፈርስት ሂጅራ ወንድሞች አስተዋጽኦ ይደረጉ የነበሩ ሁሉም የኮሚኒቲ አባልም ይሳተፍባቸው የነበሩ ሰልፎች ስቴት ዲፓርትመንት ጋር የነበሩ ተቃውሞዎች ዚሰሙ የነበሩ አፍሪካ ኮርት ላይ ይደረጉ የነበሩ እንቅስቃሴዎች እነ ዶክተር አባድርና ዶክተር አወል ያደርጓቸው የነበሩ
اسكالين مرجا ايهم بفرست جرانا بهبرتو بكل يدرغو ينبرو انهن نغروچ كله كلب ندغفالنا ندنقال ሁለቱም ወገኖች መናበብ ያለመቻል ያመጣው ችግር እንጂ አንዱ አንዱን ማጠልሽት የነበረበት አልነበረም ዴሊጌቲን ተልኮ ውይይት የሚያደርጉ ከመንግስት ጋር የሚነጋገሩ ወገኖች በያጋጣሚው ሰልፍ የሚያደርጉና ስርዓቱን የሚያጋልጡ ከሌሎች የፖለቲካ ኃይሎች ጋር ሆነው ለነጻነት ይታገሉ የነበሩ ወገኖች ወንድሞች ካርድ ናቸው የጫና ማድረጊያ ካርድ ናቸው እነዚህ ወንድሞችም ደግሞ ዴሊጌሽን ተልኮ በዛ በኩል መፍትሄ ቢገኝ መልካም የነበረ መሆኑን ተቀብለው እርስ በርስ ከመወነጃጀል መራቅ የሁለቱም አማና ነበር ይሄንን ባለማድረግ ሁለቱም ተሳስተዋል ብለን ነው እናምነው ሁለታችሁም መደጋገፍ የምትችሉበት ነበር እኛ ግን በውስጥ መስመር አክሰስ ባለን ልክ ሁለቱንም ወንድሞች የምናስተናግድና የምንደግፍ የነበርን መሆናችንን ግልጽ ለማድረግ ወዳለሁ ስለዚህ ይቅርታ ጠይቁ የሚል ጥያቄ አልቀረበልንም ይቅርታም ለመጠየቅ አንድም ጊዜ ዳድተን እንደው እንደዚህ ንበል ወይ የሚልም ስምምነት አልነበረንም በእኛ መካከል የነበረው ሐሳብ የሚመጣ ማንኛውም ሽማግሌ ሊያገናኘን የሚችል ካለ እሱም ተነጋግሮ እኛንም አናግሮ የኢትዮጵያ ሙስሊሞች መብት የሚመለስ ሆኖ ከተገኘ እኛ ከሥርዓቱ ጋር የተለየ ጠብ ኑሮን ሳይሆን ጥያቄያችንን ማስመለስ ስለነበር በወቅቱ ያንን መሰረት ያደረገ የተለያየ ሙከራዎች ተደርጓል የበድር ኢትዮጵያም አንዱ የዚህ ሁሉ ሴናሪዮ አንዱ ግብአት ተደርጎ ይወሰድ የሚለውን ለማስመር ነው እቺን ለመጨመር ነው ሰላም አለይኩም ወራህመቱላህ ያው እንግዲህ መጀመሪያውን نطب سمታችኋል ረጅም ጊዜ የሚያጨቃጭቀ የነበረ ጉዳይ ነው አንዳንድ ጊዜ ነገሮች ጊዜ ይፈታቸዋል ጊዜው በጣም አስቸጋሪ ስለነበር ለመግለጽ ለማስረዳት የማይመች ሁኔታዎች ስለነበሩ ከዛ አንጻር ብዙውን መግለጽ አልተቻለም ነበር እዚም ያሉት ኮሚኒቲዎች ከዚህ አንጻር ነው ይሄ አለመረዳዳቱ ወይ ደግሞ ተፋሁሙ የጠፋው የነበረው ስትራቴጂካሊ ግን ሁለቱም ዲፕሎማሲም ሲሰራ የነበረው ሌላም ተጽኖ ለመፍጠር እንቀሳቀሰ የነበረው በአንድነት በአንድ መስመር ላይ የቆሙ እንደነበሩ ያው ከሚመለከታቸው በቀጥታ ሰምተናል ታዲያ ዋና ዛሬ ትልቁ ነጥብ ይሄ ብቻ ሳይሆን ለምንድነው ይሄ መጠላለፉ የጎንዮሽ አንዱ አንዱን የሚያጠቃው ለምንድነው እንደ እስላም በምን ሊታከም ይችላል የሚለውን ነገር ግን ማንሳት ያስፈልጋል ሙስሊም በምንም አይነት ሁኔታ ይሁን መቼም አድል ላይ ወይም ፍትህ ላይ የቆመ መሆን አለበት አድል በፍቅር አይቀየርም ስለምናፈቅረው ሰው ተብሎ ፍትህ አይጎድልም ወይም በጥላቻም እንደዚሁ ፍትህ አይጎድልም ሁለቱም ሚዛናዊ ሆኖ መቀመጥ አለበት ነብያችን ጋር ሰለላሁ ዐለይሂ ወሰለም የሁዶች መተው አሰላሙ ዐለይኩም ሲሉ አይሻ ረዲየላሁ ተዓላ አንሃ የመለሰችው ተጨማሪ ነገር ነበር ሞት ላንተ ይሁን የሚል ነው መልእክቱ
عائشة موتم واللعنة لعنة أمران البر نبي صلى الله عليه وسلم لني فكرنا ونا أنين سلمت ودنا ونا يتسادة بيتشوبلو سدبوان على صدق اللاتم سواتشن سلمنا فكر بلن مسمر مسات إسلام أي فكر ممكن نبي صلى الله عليه وسلم يولدت ودى جلن طلعتشا من دزيهم ولا يجرمنكم شنآن قوم على ألا تعدلوا فاعدلوا سونم سلم من تلا مسمر عند النستم من دزيه فتح عند نلقم أهم إسلام أي فلقم بمثالي لما أبرارات عند وندم تنستو أستاذ أبو بكر عليهم دقمو أستاذ بدرون بين ناجر بيسد يهولا توفك رالن بلو ليلة وتنستو بيسادب إسلام سويه وسلة تسادب لنسو ستل نتسادب كوبلو وكان نايساتو ما يمايدك قفو مسلم رجل مبدأ مونا اللبت يمره سووش لنوني قبال يبرينسبل سووش نقروش ودينا ودين ميادر قلواني اللبتم لك إمام الترمذي يزقبوت حديث الله يا حديث لا تكون إماع إلال إماع مالت من دنو سووش ملكام كسرو سرالو سيات أفهم سووش عبره يبدلالو يميل أتهنو زم بيه بجفن إما قواز مهون يلبينيم سووش ملكام كسرو أو عبر ريقزالو سيسا ساتو دقمو عال بدلم إملس هالو نونجي بجمع اسكا تسرى درس شقري اللم تبلو ما تفات اللم ويم تفات اللي مودك اللم يه مبدأ يه مره إجيك يتزنقاننا يتأفى مرهنو سووش لسميتاتشو سيلو عدلن فتهن يكاومالو لسميتاتشو سيلو فتهن يقوادلالو بمنم اينت ملكو بيهونغن إسلام ياسكمتاو مسمر بفكرم هونا بتلاتشا مسمر دمبر مالف أقباب عدلن يهين دقمو اسملكتو إن شاء الله أستاذ أبو بكرم أستاذ بدروم تنش نقر دقمو ميلون نقر ينورالو يهين يانا ساوبت مكنيات من دنو يرسبر سنتنو بتعام مسمر يلككنو عند مسلم ما سب يكرنو مسلم لو عندم حيل نو قوة نو يتبالي زاري قن وندم من يماد كميا ويمدمو وندم لو عندم يتغوات تتنيا اللونا يهنن تنش أتر ريال نقر انديلو لمن نشاني تنقر كتنا أتر رات أتر رقو إن شاء الله يقلس ولنا سوست سوست دكي كاسات أحجو الله بسم الله من البات عند التبالو بيتين يوم بيتين يوم يا مسلم لا مسلم قنين ينتوس ليفتروا ميتشلو كفتتوش اندارلو يتامنال سوشنا النب سوش مكاكل لحساب لينت مكسات واي كرم نزان يميفتروا يحساب لينتوش ينانو اندما ماتش النتنا عند النتاتشن قنين ميشير الشرو دمولي هون اي قبام بمحكلاتشن يالن قنين ينت يميادة فرسو تلاتشان دي سفن يميادرقو عندو عندو اللامات فات يميهد باتشو مسمر دمولي هون اي قبام نيا من نشو حساب لاي استاذ نبي عند قلصه مرحلة نزبوشن عند إسلام هلو نقراتشن بمرهنو مهيدي اللبت إسلامنا سيئا بسيئا دف عند النادر قيزنم تفات بتفات سواج سلا تفو تبلو تفاتن عند نقبا تفاتن عند نقبا ميازدين عدلم سواج تساساتو بلن إنيا ستتوست عند نورك ادفع بالتي هي أحسن
فإذا الذي بينك وبينه عداوة كأنه ولي حميد تفعت سيسرى ملكا ملسو يتبالنا يتبدلنا ونقر كالا بأوفتان دلنا الفيت تزز ننجي سواج سياتفون إنيا لما تفعت منكساكس إسلام مراها دلنا يقررتهن قتل يقول دهن تهون ونبي صلى الله عليه وسلم يتبالو تاي دلنا يكلكلهن ستنو بيتين يوم تجم باجوست إنيا مستلين ورمي قباب لين مننا منو زاريم حقيقة በጣም የሚያሳዝነው ልዩነት ሳይኖር መላያታችን ነው የሚያላይ ነገር ሳይኖር ብዙ ጊዜ ልዩነታችን መንስኤ ሻህዋ ነው ወይም ደግሞ ትንንሽ ጉዳዮች መፈጠራቸውን እኛ ባለፈው ስናገረው እንደነበረው ዲን ብለን የሆነ ስዕል እናስቀምጥላቸውና ለመፈራረጃ እንጠቀምባቸዋለን ይሄ ግን እንደ ሙስሊም ፍጹም አይተበቅም መሆንም አለበት ተብሎ ማይታመን በመሐከል የሚከሰቱ ችግሮች ካሉ አለመቀራረብ አንዱ ችግራችን ነው ተቀራርቦ መነጋገር ነው ብዙ ጊዜ سنቀራረብ ነገሮች ሳንነጋገር እንኳን ይፈታሉ ሸይጣን እንድንቀራረብ አይፈልግም ነፍስያችንም ያንኑ መስመር ያስተናግዳል ከዚህ አንጻር በየትኛውም ተጨባጭ የኛ አንድነትና ጥንካሬ ለዲኑ አንድ ምጃ መራመር ትልቁን ቦታ ስለሚይዝ ችግሮች ካሉ ተቀራርበን መነጋገር መተራረም ካለብን መተራረም በአውፍታ መታለፍ ያለበትን ነገር በአውፍታ ማለፍ እንጂ መፈራረጅ አንዱ አንዱን ለማጥፋት መንቀሳቀስ ግን ይሄ የኢስላም መርህም አይደለም የኢስላም መስመርም አይደለም በየትኛውም ተጨባጭ ግለሰቦች ጥፋት ሊያጠፉ ይችላሉ ቀደም እንደተባለው የግለሰብ ክብር ሊነኩ ይችላሉ ከኛ ክብር በላይ የሆነ ዲን ያለነን ሰዎች ክብር ነኩ ብለን ክብራቸውን አንነካም ሰዎች ድንበር አለፉ ብለን ድንበር አናልፍባቸው አይደለም ሙስሊሞች አይደለም ወንድም ሆነው ማንንም አካል ቢሆን የጠላትነት ስሜት በእኛ ባህሪ ውስጥ እንዲስተናገድ አይፈልግም ስማጥፍታዋል የነሱን ስም ልናጠፋን ሄደም ወይም ደግሞ ሌላ የተለያየ ነገር ፈጥረዋል ያ መስመርኛ እንከተለው ይሄ የኛ የሙስሊሞች መስመር መንሐጅ ስላልሆነ ስለዚህ ዛሬም ላይ በማህበረሰብ ውስጥ የሚታዩ የሚስተዋሉ ነገር አለ ቀድም እንዳለው አውበከርም ቢሆን አንድ ግለሰብ ነው ሌላም ወንድም ሁላችንም እንደ ሰው ሰዎች ነን ወንድማማቾች ነን የሚፈጠር ክፍተት ሱ አተፋሁም አለመግባባት ምናልባት አውበከር ነብዩ በድሩ ሌላም ወንድም ላይ ስህተት አለ ብለው የሚያምኑ ሰዎች አንድ ስለዛ ስለሚያምኑት ነገር ከኛ ቢጠይቁት የተሻለው ነገር ይረዱታል በሁለተኛ ደረጃ መምከር ካለባቸው እኛን ቢበክሩን የበለጠ ለመስተካከል ቅርብ እንሆንላቸዋለን ረጅመን ቢልገይብ የለለ ነገር ሆኖ ባየር ላይ መሆን የለበትም ነገር ግን አውበከር ይሄን ስለተባለ በድሩ ይሄን ስለተባለ አውበከር ያንኑ መንገድ የሚከተል ከሆነ እስልምናው የት ላይ ነው ያለው ቁርአኑ የት ላይ ነው ያለው ሁላችንም በአንድ ጥፋት ውስጥ አንገባም ሰዎችን ዑዝር ልንሰጣቸው ይቅርታ ልናደርግላቸው ይገባል ማንንም ግለሰብ ጥፋት ያጥፋ ጥፋቱን ከቻልን እናርመው ካልቻልን ደግሞ እንግዲህ አላህ ያስተካክለው ብለን ዱአ እናደርግለት ከዛ ባለፈ ግን እሱ የተጓዘበትን መንገድ እኛ ተከትለን ከሄድን ግን ጥፋት አይገባም መሆን የለበትም ሰዎች ስማጠፉ ተብሎ ስማቸው አይጠፉም ሰዎች የሰው ክብር ነኩ ተብሎ ክብራቸው አይነካም በተለይ በግል ማንነታቸው በፍጹም ማንንም ይሁን ومن افى واصلح فاجره على الله لله سنن ይቅር ማለትና አውፍ ማለት አጅሩ አላህ ዘንድ ነው ያለው እኔ ሐቂቃተን ነው ማለት እስከ ዛሬ ድረስ የኔን ስም ያነሳው እንድም ካለ በመጥፎም በኸይርም እኔ በመሰረቱ ጉዳይ አድርገና እንይዘውም ስራ ያለብን ሰዎች ነንና አዚ ቦታ ማስገባት የለብንም አውፍ በሉን አውፍ ብለናችሁ አለኛ ማንንም ማካል ውስጣችን ላይ ማንንም ማካል ላይ ቂም የለንም ጥላቻም የለንም ይሄን መኑ والله ማንንም እንኳን ወንድም እህቶቻችንን ዛሬ እኮ ትናንት የገረፉንና ቶርቻ አረጉን ሰዎች አውፍ ብለናል ለምንም ስንል አይደለም ዶክተር አብይ ጋር سنገናኛላችሁ ይሄ ነው እንደ ጥፋት እኛ ላይ የደረሰው በደል ጥፋቱ የኛ ነው ብላችሁ እናንተ አሸባሪኛንም ብለው በአደባባይ ገልጸዋል ለኢትዮጵያዊነት ስንል እኛም የተሰራብንን በደል ይቅርብናል አልፈናል ዘን ወንድማማች ሲሆን ደግሞ ከዛ በላይ ነው መሆን ያለበት ማንንም አካል እኔ ሐቂቃ እንደው ኢርዳችን ክብራችን
تنكتو يزي وندما ما تشنت ممتعت كشالة ينجان كبر حلال أرجن الله شوهال إنجانم زلفاتشو إنجانم وقصاتشو إن أنت جنت اسمع مولن أزيد درسناه أنا بفيت من نجارة ونجارة عندما يتبالو مسبر لي مش أرشان نجارة درجانه بهون الملكو بزي مسلمو شباب تقولن كسك أسيلاي يدقفونا إهن قدا ينجانو بلو يتنكسك أسهل ينجاك هلنا شبل النامن على يتنجون المسمر تكتلو يأمون من قد وتي تعمان دي هو لما درج يتجوزت مسمر لله يشرع يا مسمر ما لا يتجن هو أكلي بني مسمر كلمة تعطفاتن يانو ملاس تساس بجنه وانجلنو ما هون يلبتهم هلو لما ينت مسمر لن تكمل بتي الجبال لهلو مدق مصوالو عندي هنوم هو الجزي اللي هون ميجبا ومرهاتين بيتين يوم مسمر يتدرجو تنجزو ما كبرنو بيانس ينيم بوتا كلي شفنوتان ينيم بوتا كلي جماعة شفنوتان እሱ በዚህ ከቆመን እንደሞ በዚህ ልቁም በየ መሄድ እንጂ እኔን አልመሰለኝም ብሎ ማውገዝና የመጣላላት ስሜት ውስጥ መሄድ ግን ከባድ ስለሆነ ልንታረምበት ልንመለስበት አውፍ ልንባባልበት የበለጠ አንድነታችንን ልናጠናክርበት የሚገባ ጉዳይ ነው ቀድም ያልኳት ላይ በፊት አንድ ነገር ብያለሁ በተለይ መጨረሻ ልንወጣ ስንል እዚያ አካባቢ ያለው በጀማዓ መላእክት በትግሉ ምክንያት በእኛ ምክንያት በሳሳሪዎች ምክንያት ሲባል والله ሁሉ ነገር ምታረጉት ቀርቶብን እናንተ አንድ ከሆናችሁልን ለኛ ትልቁ ለተዋላችሁልን ነበር አልኩት ነው እምን ፈልገው ይሄን ነው እኛ አሁን የዛሬ ማቋማችን ይሄ ነው ይሄን ለመግለጽ ነው شكرا بسم الله ከዚህ በኋላ መጨመር ትንሽ ያስቸግራል ግን እኔ አንድ ሁለት ነጥብ ብቻ አጥራ አድርጌ ለጨምር ኢንሻአላ حقيقة متنكك على بالنجر أبسوليتيزم النوع في الصومعة النتن نتنكك يمنسط وحساب وحي على الورد لنا ما الناتشنا تككل لهون يشل على له بلان يمن الناس بون تككلنا وبلان يمن الناس بون قل للنساسات بيت يمن شلوا النجر نوع حساب يمن سنزروا أقوام يمن وصلوا ليلو شون دمو تشين دجمو اندزيهو تككل نيني بلو مياسبوتن النا قل لي ساساتو يميشلو بتن عقوامنو يميزوت يمننا الرامدون ما نينيون ما عقوام هنا يمن سنزرون حساب فسو منين كمالت اندن التنكا كادر على اللو مكنياتم فسو منين يميلو حسابنو ليلو تشن اكستريملي اندن ناوغز يمي عدرقا اهن النقر عدر على اللو ولتنيا በወንድሞቻችን ላይ በእህቶቻችን ላይ ሁስነ ዘን እንዲኖረን አደራላለሁ መልካም ጥርጣሬ ከኔ ወንድሜ ይሻላል ከኔ እህቴ ትሻላለች የሚል እርግጠኝነት እንደው ከእንትንም አይደለም ለማስመሰልም አይደለም በቃ ወንድሜ ከኔ ይሻላል ብለን ስናስብ ያኔ እህትራም እናደርጋለን ክብሩን አንነካም ድንበር አናልፈም ይህ በጣም ወሳኝ ነጥብ ነው ሁላችንም ልብ ውስጥ መኖር ያለበት አንዳንዴ ግን ሰዎች ቀድሞ እንደም ያቦበክር እንዳለው በሆነ መንገድ አገላለጻቸው በጣም harsh ይሆናል የሰዎችን ክብር ሊዳፈሩ ይችሉ ይሆናል በምንም ተአምር ግን የነሱን ክብር በመመለስ አይደለም ምላሽ የሚሰጠው ስህተት ተሰራ ተብሎ ስህተት በመስራት ምላሽ መሰጠት የለበትም በተለይም በደም ባስመረይ የምናገረው ነው ፕራይቬት የሆነ የግል ህይወትን የሚመለከት ጉዳይ በአደባባይ አንስቶ መወጋገዝ ይህ እጅግ በጣም በጣም መጠንቀቅ ያለበት ነገር ነው አዩ አለኻ በእኛ ማህበረሰብ ውስጥ በምንም ተአምር መለመድ ያለበት ነገር አይደለም ሲጀምር ሐሳብ እንጂ መወያየት personalities አይደሉ መወያየት ያለብን ሐሳቦች ናቸው መንሸርሸር ያለባቸው ታላላቅ አምሮች ሐሳብ ላይ ነው የሚያጠነጥኑት ከዛ ዝቅ ሲሉ ኢቨንት ላይ ያጠነጥናሉ ከዛ ዝቅ ሲሉ ግለሰብ ላይ ያጠነጥናሉ ከዛ ታች ከሆነ ራሳቸው ላይ ያጠነጥናሉ እኔ የሚል ነገር ይወራ የትኛው ሌቭል ላይ ነው አምሮአችን ያለ መገመት መቻል አለበት ሐሳብን ነው ማንቀሳቀስ ማንሸራሸር ያለብን ግለሰቦችን በተለይ ደግሞ በጣም ፕራይቬት የሆኑ የግል ህይወታቸው ጋር የተያያዙ ጉዳዮች
ይህንን መጠንቀቅ መቻል አለብን። ይህንን የምንለው ሰሞኑን የነበረውን ሁላችሁም የምታውቁትን ነገር መታረም ስላለበት ነው። ኢንሻአላህ እቺን ነገር ለማሳሰብ ወዳለሁ። ጀዛኩም الله خيرا ليلو ان الله يحب معالي الامور ويكره سفاسفها سفاسف الامور الله ايودم بتام بترا غدايوج سوج حياتاچون اندي چرسو باسلام التاززم معالي الامور كف اندنل نو ميفلغو كف مالت كلهم كف بلن مغنيت አለብن እንጂ مورد የለብንም እምንወርደው ወይም ደሞ كف منلو ሰዎች كف ስላደረጉ ወይም ደሞ ሰዎች ዝቅ ስላደረጉን አይደለም የመውረድና كف የማለት ሚዛኑ ተግባር ነው የምንሰራው ስራ كف ያደርገናል የምንሰራው ስራ ዝቅ ያደርገናል للناسب ميقباو تلقو نقر بكفتا وسطنو ياللو توي تقباري ياللو بد هنيتا يتنو يميلونغن بالبيتونو مياوكو بزوت شاچن بوجي ترول النوهن نشلالن هي በፊዚካል አፒራንስ ይሁን በውጭ በሚታየው ገጽታችን መልካም ልንሆን እንችላለን መልካሙ የሚለየው ግን የውመቱ ብለሰራኢር ያኔ ብቻ ነው የሚለየው የውመቱ ብለሰራኢር የማንኛውም ሰው የውስጡ የሚጋለጥበት ቀን አለ ለዛ ቀን የሚጠቅመ ነገር መስራት ብቻ ነው ከፍ የሚያደርገው ከዛ ውጭ እዚ ታጋይ በመስል ጀግና በመስል ወይም አቢድ በመስል ጥሩ ሰው በመስል በዚህኛው ዓለም አርቲፊሻል የሆነ ከፍታን ይዤ ለሄድ ይችላልው በዛ ዓለም ግን ዝቅ ማለት ይመጣል ለዛም ለዚም ከፍ የሚያደርገን ነገር ተግባር ነውና كف ሚያደርገ ነገር በግለሰብም እንደ ኮሚኒቲም ሁሉም ሊያሳስበን የሚገባው ይሄ ነው እዚህ በሶስተኛ ደረጃ እንድናወራ መፈልገው እኛም እንደ ግለሰብ ኮሚኒቲያችንም ከፍ የሚለው እንዴት ነው እስቲ ስለ ከፍታ እናወራ ሁሉም እናወራቸው ነገሮች እስቲ ተመልከቱ ሶሻል ሚዲያዎቻችንን ፌስቡክ በሉት እና ትዊተር በሉት እና ዋትስአፕ እና ምናምን ብትሉት እምናያቸው ነገር እምንሰማቸው ነገር ወይም እምናወራቸው ነገሮች በከፍታ ቦታ ላይ የሚያስቀምጡናቸው ወይስ ብለን ያንዳንዳችን ሚዛን እናስቀምጥ ሁሉም ምላሹን አውቶማቲካሊ መልስ የሚሰጠው አካል ይሰጣዋል ለዚህ ከፍ ሊያደርጉን የሚችሉ ኮሚኒቲያችንንም ከፍ ሊያደርግ የሚችለውን ነገር ትንሽ ብንነጋገር ጥሩ ነው ሁለት ደቂቃ ሰጣቸዋለሁ ኢንሻአላ ኮሚኒቲያችንን ከፍ የሚያደርግ ነገር ቀጥላለን በድሪ ናገርና ለእናንተ አንድ ደቂቃ ሰጣቸዋለሁ አይ ነው ሁለት ደቂቃ طيب بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلوا على النبي اللهم صل على سيدنا محمد وعلى آله وصحبه وسلم اهو ان شاء الله انجري وي ار كلوزينج هي يا يالفه النجر مزغات ميل بتام امناله كوستي حقيقه ودو حالا ميغوتتنن منم عينت حساب ميهون ምንም አይነት አመለካከት ተخلي ያስፈልገናል ማጽዳት ያስፈልገናል ከኛ ወደፊት የሚገፋንን ሐሳብ
مورال يمسطنن املكاكت مسنك ياسفلغال اتشيلالو بلن ما من مشال اللبن النبي عليه الصلاه والسلام كف على نجرن الله يودال سيلو بتكبار من بلا استمرونال الله ان ستلمنو فردوس لمنوت بلوال جنت اسغباين اندو كجهنم لراق انجي اندو جغر يلم ايدلم جنت كجنتم جنت الفردوس اندلمنو نبي صلى الله عليه وسلم يستمارو زي كف على نجر الناسب يه دياسبورا اسكاهم كاهم بفيتم الحمد لله بتقلو لاي كفتن يا رول نبرو سيتوچ لبچا በጣም ሮላቸው ትልቅ እንደሆነ ቀደም ነግሬያቸዋለሁ በሚስጥር ማለት ነው። አሁንም ግን ከናንተ ፊት መናገር ፈልጋለሁ ሐቂቃ እህቶች አገር ቤትም ውስጥ ውጭ አገርም የትም ቦታ የሴቶች ሚና እጅግ በጣም ከፍተኛ ነበር። አልহামዱሊላህ ረብል ዓለም አሁንም አቅም ያለበት ቦታ ነው። ادراچون وقو نو منلو ኛ الله اكبر በጣም ትልቅ አቅም ያላችሁ ሰዎች ናችሁ። የእውቀት አቅም አለ እዚህ ሀገር የክህሎት አቅም አለ ኦኬ የገንዘብ አቅም አለ የልምድ አቅም አለ በጣም ብዙ ልታካፍሉት የምትችሉት ነገር አላችሁ ለሀገራችሁ። ሀገራችን አሁን نيشن بيلدينغ لا اند اديس يتهገነባች ነው ያለችው። በዚህ ግንባታ ላይ ከሙስሊሙ ኮሚኒቲ አልፎ ለሀገር ኮንትሪቢዩት ማድረግ የሚቻልበት ፖቴንሻል አለ እዚህ ዓለም ላይ ዲያስፖራው ላይ። ይሄንን ፖቴንሻል ከውስጥ ማውጣት የሚችል አስተሳሰብ ግን አዲስ አስተሳሰብ ያስፈልጋል። አሮጌውን ርግፍ አድርገን ተተን አዲስ ሐሳብ ያስፈልጋል። አዲስ ኤነርጂ መግባት መቻል አለበት። በአንድ አይነት መንገድ ላይ ደጋግመው እየሄዱ አዲስ ውጤት መጠበቅ ስህተት ነው። ይሄ የቃኑን الغباء ነሚሉት መሰለኝ የሞኝነት ህግ ነው ምናምን የሚባላል። ምን ማለት ነው? አንድ አይነት ነገር እየሰሩ the same input ግን different output መጠበቅ ማለት ነው። inputው ትክክል ካልሆነ የምንሰራበት መንገድ ትክክል ካልሆነ አንዴ ሞከር ነው ውጤት አላመጣም አሁንም ሞከር ነው ውጤት አላመጣም አሁንም ምን ሞክራለን እንዴ አይሆንም። ሌላ አይነት መንገድ ማሰብ ሌላ አይነት አስተሳሰብ ማሰስ ያስፈልጋል። አቅም ያላቸው ወንድሞች ወጣቶች ፊት ለፊት መምጣት አለባቸው። አቅም ያላቸው እህቶች ፊት ለፊት መምጣት አለባቸው። ይሄንን ማድረግ ስንችል ያለውን ነገር በደንብ ግልብጥብጥ ስናደርገው አዲስ ሩህ ይፈጠራል። አዲስ በወጣቶቻችን በወንድሞቻችን በእህቶቻችን ደግሞ ትረስት ሊኖረን ይገባል። ይችላል ብለን ማመን አለብን። ሁሌ ህፃን ልጅ አዛውንት ሲያሻግረው አዛውንት እኮ አፎን ግን ያው ምሳሌው በደንብ ግልጽ ለማድረግ ያክል ለምሳሌ አንድ የ70 አመት ወይም የ80 አመት አዛውንት ያ አንድ ህፃን ልጅ ወይም የ10 አመት ልጅን መንገድ ሲያሻግር አስቡት ምንድነው የሚለው? ቆይ እንዳትሄድ ይለዋል ያዝ ያደርገዋል አለ መኪና እንዳይገጨው ህፃኑ ልጅ ህፃኑ ልጅ ግን የተሻለ እኮ መገመት ይችላል። 10 አመቱ ልጅ የተሻለ ያይን አይኑ በደንብ ስፒድ ታይሙን ማመዛዘን ይችላል አይደለም እንዴ? ከሰው የበለጠ ግን ትረስት አላደረገውም። ያ ልጅ በዚህ መልኩ ሲያድግ 25 አመት ሞልቶትም ሰውየው ይይዙታል። እና ለማምዳቸው በቃ ከላይ ሆነን ትልልቆች አባቶች ወጣቶች ኤክስፒሪየንስ ያደረጉ እናረማቸው ይቺን በዚህ አስተካክል ይሄን በዚህ ሂድ ነገ ተረካቢ የሚያሳጣን አይነት አካሄድ መሄድ የለብንም። አዲስ አይነት አስተሳሰብ አዲስ አይነት እይታ ያላቸው አቅም ያላቸው ወጣቶች ፊት ለፊት አመጣን
إن شاء الله كومينيتيوم باديس ملك إنرجايز نادرقو النزي لم بيالاتشو أباتوش ويم رجم جزي يغلقلو كومينيتيون واندموش ناباتوش يميساتوت دايركشن يميساتوت لهم بزو حبت سلالة النسون يتتكما كومينيتيو باديس ملك اندي تادس عديس راندي سرا درالالو إن شاء الله. استاذ بدر يتقومو نغر مندنو يا ليدرشيب كواليتي وست تلكون سفرا يميزو ليدروچن مافراتنو يان نو يبررو بليدرشيب وست ليدرشيب مفطر تلك كواليتي نو نجي حله يمرو منور ሊደርሺፕ አለ መፍጠር ሁሌ የሚመራው ሰው اوكي مريوچن مافرات مايچر ليودق سيل ودقه سيودق حقيقه بتام نيجرمني عبرو يفرسال سلازي ليدرشيب ميافرو ليدرشيب ليدروش ناتشو ميسفلغول لمالت نو استاذ بدرو يتكتقمو عند دقيقه እሰጣችኋለሁ አንድ ደቂቃ ማለት ነው የሀበሻ አንድ ደቂቃ አይደለም ወይ ደግሞ በአሜሪካ ውስጥ የሚገኙ ሀበሾች አንድ ደቂቃ መናገር መቻሉን ማረጋጋት አለበት እጁን የሚያነሳሰው እሺ ኡስታዝ ጀማል بسم الله الرحمن الرحيم በበድر ዴሊጌሽን ዙሪያ የተነገረን ነገር እንዳለ ሆኖ ምናልባት ትንሽ የበለጠ ቢገለጽ ብልዬ ማስበው ሰዎች ከዴሊጌሽኑ ጋር በተያያዘ ከሚያነሷቸው ጥፋት ብለው ከሚያነሷቸው ነገሮች ዴሊጌሽኑ ሄዶ መጅሊሱን ማነጋገሩ ነው። መጅሊሱ የፍቃድ የሌለው ወይም ደግሞ በሙስሊሙ ያልተመረጠ ሆኖ ሳለ እንዴት መጅሊሱን ያናግራል የሚለው ልክ እንደ ሸፍጥ በጣም ሙስሊሙን እንደ መጉዳት ተደርጎ ተወስዷልና በሱ ዙሪያ የናንተ እይታ ምን ይመስላል አንደኛው ሄነው ሁለተኛው ላይ ይብቃል አንድ ደቂቃ ሌላ እህቴ ዛጋ السلام عليكم ورحمه الله وبركاته تنشاهون كزي كنتونو غار كونفيوز ميارغي نغر بالفو 2 ويكس فرس اجرا لاي نبركوين انا فرس اجرا لاي مدرك لاي وتن تقلالا يبوردا بالوچ يقرتا تطايقوال انا اهون تنش كونفيوز ادرغين يا يقرتا يت هدو نو زاري سلا يقرتا مناوراو ዛጋ ወንድሜ ያ ሰላም አለይኩም ወራህመቱላሂ ወበረካቱ ወአለይኩም ሰላም አሁን ያልከው ነገር በጣም የሚገርም ነው በጣም ደስ የሚል ነው ተክላላ ስቴት በሙሉ ይሄ ነገር ነው ያለው ኮሚኒቲን ለመምራት ኮሚኒቲን ኦር በድርም ሆነ ማንንም ለመምራት ማርጀት አለብ ካላረጀ አንተ ተቀባይነት የለም የብዙ የተማሩ ትልቅ ደረጃ ያደረሱ አሉ። አንድ ምሳሌ እዚህ ላይ ልንገርና ሮበርት ሙጋቤን ስልጣን ላይ ሲቀመጥ አንድ ለምሳሌ ሲሰጠን ማንዴላ ሲታገል ሮበርት ሙጋቤ ስልጣን ላይ ነበር አለ። ማንዴላ ሲታሰር ሮበርት ሙጋቤም ስልጣን ላይ ነበር አለ። ከዛ ወጥቶ ሀገሪቷን ሲመራ
روبرت مغابي سلطان لاي نبر سيموتم سلطان لاي نبران انا يذا عينت مريت نو باون ساعات بمسلمو برتسب لا يالونا ايهن نغر برازرن اتام انت لما يتفقدالون جزاك الله خير اوكي سوستي بقال ترنو استاذ ابو بكر يمجمرياون استاذ جمال ينساون يملسالو አንዳንድ ሰዎች አሉ ጥያቄ ይጠይቁና ይጠፋሉ አንዳንድ ሰዎች ስለዚህ ያው ዝም ብሎ ለህዝቡ እሺ ኦኬ ሁለተኛው طيب بسم الله الرحمن الرحيم እህቴ ያነሳችሁ ስለ ይቅርታ ማንሳት ለምን አስፈልገ እዚህ ጋር እንደገና ወደ ኋላ ለምን መመለስ አስፈልገ የሚል ነገር ጠይቃለች ኦፍ ኮርስ እኔ ከሀገር ቤት ስመጣ ወደ ኋላ መመለስ እንደሌለብን ፓራዳይም ይዤ ነበር ይቅርታ ያባባልኩ ወንድሞችን የሚነሳ ምንም ነገር አይኖር እንዝጋና ስለወደፊት ብቻ እንድናወራ ጊዜ እንዲኖረን የሚል አይነት አካሄድ ነበር ግን እኔም በፌስቡክ አካውንቴ እንዳሳሰብኩት የተለያዩ ወንድሞችን ሳማክረም በሁለቱም ወገን ማለት ይቻላል ዋና ዋና አንኳር የሆኑ ጉዳዮች አሉ። እነሱ ክሊር ካልተደረጉ ተመልሶ እንደገና የመበላሸት ነገር እንዳይኖር እነኛን ነገሮች ግልጽ ማድረግ ስለሚያስፈልግ ነው። በሁለቱም ወገን ግን አልহামዱሊላህ አሁንም እንነግራችሁ ዝግጁነት አለ ከልባቸው አውፍ የመባባል ነገር አለ ግን ክሊር ያልሆኑ ነገሮች አንዳንድ ሚስአንደርስታንዲንግ የተፈጠረባቸው ጉዳዮችን ግልጽ ማድረግ ስለሚያስፈልግና ምናልባት እነኚህ ሚስአንደርስታንዲንጎች ባለመገላጻቸው ምክንያት ከልባቸው ይቅር ያላሉ ወንድሞች ካሉ ያንን ይበልጥ ለማጽዳት ካልሆነ በስተቀር የተፈጠረው አንድነት መልካም ስሜት ባለበት ያለ መሆኑን ለማስገንዘብ ወዳለሁ ኢንሻአላህ አንድ ደቂቃ እኔ ከሰማ አንድ ደቂቃ ነው እሺ ምናልባት ወንድም ኡስታዝ ጀማል ያነሳው ጥያቄ ላይ ዴሊጌሽኑ ወይም ደግሞ ከዚህ የመጣው ልዑክ የመጅሊስ አመራሮችን አግኝቶ ነበር ወይም እነሱም ማግኘቱ እንደ ወንጀል ተቆጥሯል እኔ ማግኘቱ ወንጀል ነው ብዬ አላስብም በኔ እይታ በአንድ እንቅስቃሴ ላይ መፍትሄ ነው ተብሎ የሚታሰቡ አማራጮች ሁሉ ሊታዩ ሊሞከሩ ይችላሉ መጅሊስን የማስተካከል አንዱ ዛሬ ላይ መጅሊስን ለማስተካከል መጅሊስ ላይ ያሉ በህግ አልተመረጡም ብለን የምናምናቸው ሰዎች ጋር እኮ አብረን ተቀምጠናል መስተካከል ስላለበት ስለዚህ መፍቴን በመፈለግ የሚደረጉ ጉዞዎች የራሳቸው አቅጣጫ ይኖራቸዋል ሁሉም ነገር ደግሞ ተዘርዝሮ መነገር አለበት ተብሎ አይታሰብም እንደ መሪ ኃላፊነት የተሰጣቸውን ሰዎች ማመንና መቀበል አንዱ የተመሪም ኳሊቲ ነው ብያምናለሁኝ እኔ ኃላፊነት ሲሰጥ ኃላፊነት ሲሰጥ ከፊት ያሉ ሰዎች ሁሉንም እኛ የምናስባቸው ነገር ብቻ እንዲፈጽሙ ሳይሆን እነሱ መምራት እንዲችሉ ድል ካልሰጠናቸው ሁልጊዜ ክፍተቶቻችን ያደጉ ይሄዳሉ። ዛሬም ላይ ቢሆን በየትኛውም ሂደት ውስጥ ኃላፊነት የሰጠናቸው ሰዎች እድል እንስጣቸውና ያመኑበትን ካልሞከሩ መሪ ሁልጊዜ ተመሪው የሚገፋውን ሐሳብ ብቻ የሚያነሳ ከሆነ ውጤት አይመጣም። ይሄ መታሰብ አለበት ለማለት ነው። جزاكم الله خيرا هولت دقيقاوچ አሉ አንዳንድ ደቂቃ አንድ ማስተዋስ መፈልገው ነገር ምንድነው አሁን የተናገርናቸው ነገሮች ለኢስላህ ለማስተካከልና እንዲሁም ወደፊት በከፍታ ለመራመድ እንጂ አንድ ስንቅ አግኝተናል አዲስ ትጥቅ ታጥቀናልና ለማጥቂያ እንጠቀምበታለን የሚል የተሳሳተ ነገር እንዳይኖር
የተሳሳቱ የተሳሳቱ ሳቢዎች ኖረው እነዚህ ሳቢዎች ወደፊት ከመራመድ ወደ ኋላ እየጎተቱን እንዳይሆኑ ስለምሰጋ ነው። የዚህ አይነት ሁለት ደቂቃ የዚህ አይነት እንትኖች ሲኖሩ ማለት የዚህ አይነት ጭንቅላቶችን ወይም የዚህ አይነት ሐሳቦችን በተቻለን መጠን ብንችል በቁርአን በሐዲስ በራሳችን ፎርማት ልናደርግ ይገባል። መጥፎ የተባለውን ነገር በሙላ በመራቅ ወደ መልካም አቅጣጫና ወደፊት ሊያራምዱን ወደሚችሉ መሄጃ እንጂ ወደ ኋላ የምንጓተትበት እንዳልሆነ እችል ለማስገንዘብ ነው። ኡስታዝ በድሩ የሚጨምሩት ነገር አለ? በ30 ሰከንድ ኡስታዝ አቡበከር ይዘጋሉ ኢንሻአላህ። خير ان شاء الله አሁን የተባለው ነገር ላይ ይበልጥ ለማጉላት ነው። ان اريد الا الاصلاح ما استطعت እኔ ሌላ የምሻው ነገር የለኝም اصلاحን እንጂ የምችለውን ያክል اصلاح ማድረግ ነው የምፈልግ የሚል መርህ ሁላችንም መከተል ይኖርብናል። እዚህ ጋር በተነገረው ነገር ላይ አንዳንድ ጊዜ የምንመስማት የምንፈልገውን ብቻ በመስማት እንዲሰማ ለምንፈልገው ሰው መስማት የፈለግነውን እናሰማዋለን። ይሄ ልክ አይደለም። የምንሰማው ነገር በመጀመሪያ ወደ ራሳችን እንድናመጣው ያስፈልጋል። ወንድሞቻችንም ጋር መልካም በሆነ አቀራረብ ኢንሻአላህ ያሉ ሚስ አንደርስታንዲንጎችን ይሄው ሰማህ አይደል በሚል አይነት ሳይሆን እውነታውን በመግለጽ ከነርሱም በኩል ያለን እውነታ በመገንዘብ በመረዳዳት ላይ የተመሰረተ መሆን አለበት። ከዛ ውጭ አደራ የምለው አፍራሽ የሆኑ ኦዲዮዎች ሊሆኑ ይችላሉ፣ ጽሁፎች ሊሆኑ ይችላሉ፣ አንዳንድ ነገሮች እንደው ሼር አናድርግ። ወስደን ግሩፕም ላይ ምንም ላይ ፖስት አናድርግ። just ignore በቃ ፖዚቲቭ ነገር ብቻ ሰርኩሌት እንዲያደርግ ኮሚኒቲው ላይ እናድርግ። ጀዛኩሙላሁ ኸይር። ሰዓት አልቋልና አንድ ነገር ብቻ ልናገር። ابن عباس حلقة تمرت ياستمارو عند سوات اقباتشو متو يساساتال ابن عباس فيت مالتنا بتعام ابن عباس مالت يزي امام انقدي بوقتو قنشو ميبالو سوناش قول السوس تارات سيسوش تساساتنا سو يو بنم لمالس الشالم من عدر رقوت عند اقل قاياتشو باراتشو سيمتا لالله بيه نزعو تشجاها اللوالوت سو يو تقرمنا هم يساساتو سو يه ምንም ያስደስት ነገር ነው ባሪያን ያክል ነገር ነፃ ያወጣው አላቸው። እንዳንተ ያላደረገ ጌታ ብዬ ነው አሉት። ስህተቶችን ሁሉ ግዜ በስህተት እንዳናርማቸው አደረ ማለት ነው። ጨርሻለሁ። ሰላሙ አለይኩም ወራህመቱላህ። ጀዛኩሙላሁ ኸይራን ወሰላሙ አለይኩም ወራህመቱላህ ወበረካቱ። ጨርሰናል። ኦኬ። ሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላሙ አለይኩም ወራህመቱላህ ወበረካቱ። አይዟችሁ መጥፎ ነገር ተናግረው ለደበደባችሁ አይደለም ፈጥኜ የተነሳሁት። አፈወል نعم ከዚህ ቀጥሎ ያለንን ፕሮግራም ለማሳወቅ ነው። አንደኛ ባለፈው ጠቅላይ ሚኒስትራችን የአርካናል ኢስላም መሰረቶች አንደኛው ላኢላሃ ኢላላህ ቢሆንም አራቱ መስጠት ነው ብለዋል አይደለም። ስለዚህ ያቺን ኢንሻአላህ መርሃ ግብር ወደ ተግባር ለማዋል የሚከተለው ፕሮግራማችን ፈንድሬዚንግ ስለሚሆን ያንን ፈንድሬዚንግ ሰዓት መሳተፍ የሚችለው ሰው ግን ቲኬት የቆረጠ ብቻ። ስለዚህ ሳይሞላባችሁ በጣም ቲኬት የለም በጣም የመነመነ ነው ብለውኛል። ስለዚህ ቶሎ ብላችሁ ኢንሻአላህ ቲኬት ቆረጡ። በኋላ እዚ በር ላይ መጋተት እንዳይመጣ ማለት ነው። ትኬት አላስሽም አላስክም እናምን እንደዛ መባባል አንፈልግም። ይሄ አንድ ነው። ሌላው የራቱን ቦታ እዚ የራቱ ግብዣው ቦታውን ጥሩ ለማድመቅና በአንድ አይነት እንድንቀርብ ሁላችንም ቲሸርቱን በመግዛትም አንደኛ ያም እንደ አንድ ስጦታ ነው፣ ሁለተኛ ደግሞ ማስታወሻም ነው ለኛ። ስለዚህ ቲሸርቱን ለብሰን ሁላችንም እንድንመጣ ቲሸርቱን ብንገዛ
መጽሔትም እስካሁን ብዙ የቀረ ስላለ መጽሔቱ የታተመበትን እንኳን መሸፈን እንድንችል መጽሔቱንም ገዝተን በማስታወሻነት እንድንይዘው ሌላው በፕሮፌሰር አደም ካሚል የተጻፈ የሆነ የሀበሻ ታሪክ በእስላም በሚል ወይም እስላም በሀበሻ የሚል ቆንጆ መጽሐፍ ሁለት መጽሐፍ አንድ ላይ አድርገው አሳትመው $20 ብቻ አቅርበውልናል ያለው ቁጥር በጣም ውስን ነው ትላንትና የለውጥ ሚለው ኪታብ በአንዴ ነው ያለቀብን ስለዚህ አሁን ይሄኛውም 90 ምናም ብቻ ኮፒ ስለሆነ ያለው ሳይልቅባችሁ ተራባርባችሁ እንድትገዙ አደራላለሁኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ ሰላሙ አለይኩም ወራህመቱላሂ ወበረካቱ አንድ ጊዜ يا جماعه አንድ ጊዜ አንድ ደቂቃ ኦኬ